አሁኑ ኢትዮጵያ ላይ ያለ ርብርቦሽ እና እንደዚህ እንደው ዓለም እንደው የተለያየ እንትኖች ሁሉ የተነሱበት ከምንም ጋር አይደለም ዋናው ከዚህ ከህዳሴ ግድቡ ጋር በተያያዘ ነው ከኛ ሊቅ እነ ግብጽ በደንብ መሰራት እንዳለበት ነው እነሱም ይስማቸው አሁን ለምሳሌ ያልኛ ስፖርት ውስጥ በነግርክ በአትሌቲክስ ኢትዮጵያ የደረሰችበት ደረጃ አለ ቁንጮ ከሚባሉት የዓለም እንትኖች ሀገሮች ውስጥ አንዷ ነች በሩጫ በአትሌቲክስ አሁን እዛ ቦታ የኢንተርናሽናል የዓለም አትሌቲክስ አሶሲሽኑ ሁሉ ግዜ ፓወር ስላለን ይፈራሉ ኢትዮጵያ ምክንያቱም አለና በውጤት ያመጣን ይሄንን የስፖርቱ የመጣውን ነገር ደግሞ በኢኮኖሚ بنቀይረው ኖሮ የዛሬ ጩኸት በተገላቢጦሽ በሆነ ነበር ከውጪ ሆኖ የሚያራግቡልን ሰዎች የኛን የሰባዊ መብት ጉዳይ ሳይሆን የሚያውት የራሳቸውን ጥቅም ይሄንን መገንዘብ አለብን አሁን እንግዲህ ለዚህ መዳኒቱ ራስን መቻል ራስን ችሎ ራስን ለውጦ መገኘት እኛ ከተለወጥን ችግር የለም ችግሩ ያለው የአሜሪካ እንዲ ስላለች አውሮፓ እንዲ ስላለ ኤሽያንትን ስላለ አይደለም ችግሩ ያለው እዚሁኛው ጋር ነው እኛው ራሳችን ውስጣችንን እንይ አባይ ግድብን እኮ በራሳችን ገድብ ስንገድብ እኮ ሁሉ ተንጫጫ ብድጋል አሁን ደግሞ ጨርሰን ማሳየት ነው እኔ በዚህ አጋጣሚ አደራ ግን ምለው አንድ ነገር አለ አሁን ማርሽ እየተቀየረ ነው በኢትዮጵያ ማርሽ ሲቀየር ደግሞ ሁሉ ግዜ መኪናው ሲጨነቅ ልክ ማርሹ እንደተቀየረ መኪናው መብረር ነው የሚጀምረው ማርሽ የምትቀይረው ሁሉ ግዜ አረ ሞተር ተጨንቋል ተብሎ ነው ኢትዮጵያ ማርሽ እየቀየረች ነው ያን ማርሽ እንዳትቀይር ነው በቃ ርብርቦሹ ነው ከውጪ ይሄ ማርሽ ተቀይሮ መብረሩ ኢትዮጵያ አይቀርም እሱን አረጋግጥልሃለሁ በዚህ አጋጣሚ ግን አደራ አምለው ግለሰብም ቡድንም ፓርቲም ሌላም ሊሆን ይችላል በዚህ ወቅት እነከሌኮ ግለሰቦች እነከሌ ፓርቲ እነከሌ ቡድን እነከሌ ተነስተውኮ ኢትዮጵያን እንደዛ በመንታገል ግዜ እንዲፈጥረውን ነበር እንዲያድርገውን ነበር እንዳልንባል አሁን ጥንቃቄ እናድርግ መስራት ምን ይችላልን እናድርግ መደገፍ ምን ይችላልን እንደግፍ እንደ ኢትዮጵያ ምናረግላትን እናርግላት እማንችል ይሄንን እንኳን በቃ ቋቅ ሊለን ይችላል አንድ አንድ ግዜ ረሷን ከመደግፍስ ለምን ሞቻል ቀርም ብለህ ምትል ከሆነ ግን አርፎ ቁጭ ማለት ጥሩ ቁጭ